ነት እየተጫወተ ይገኛል ደጉ ደበበ አሁን ተቀይሮ የገባው 15 ቁጥሩ 15 ቁጥሩ ኑር መስዑድ ጋር ኳስ ደርሷል መስዑድ ማሙድ ለሽመልስ ሽመልስ መሃል ሜዳ ላይ ሽመልስ ላሉላ አሉላ ለአይናለም ሽመልስ በቀለ ኢትዮጵያ አው መስዑድ ለሽመልስ ኳስ ሰጥቷል መሃል ሜዳ ላይ አሉላ ኳስ ይዟል አሉላ ለመስዑድ ሽመልስ ጋር ለሽመልስ ሰጥቷል ሽመልስ በቀኝ ክንፍ በኩል ኡመድና መስዑድ ይገኛል ለመስዑድ ሰጥቷል መስዑድ ለሽመልስ እንቅስቃሴ የተገኘች ሁለተኛ ግን ሽመልስ በቀለ ሁለተኛውን ጎል አስቆጥሯል ከመስዑድ ማሙድ ጋር ከመሃል ሜዳ ጀምሮ ከተቀባበሉ በኋላ በጥሩ ሁኔታ ኳሷን ጨርሷታል ሊገርም ግን ነው ያስቆጠረው የተመልካቹ በከፍተኛ ሁኔታ ለዚች ኳስ መገኘት ደስታውን እየገለጸ ነው የሚገኘው ጥሩ እንቅስቃሴ ነው ያደረጉት ሽመልስ በቀለ ከመስዑድ ማሙድ ጋር ከመሃል ሜዳ ጀምሮ ነው ጥሩ ቅብብል እያደረጉ የነበሩት ሁለቱ ያደረጉት ቅብብል ኢትዮጵያ ብሔራዊ ቡድን ሊከተል የሚገባውን አይነት ጨዋታ ነው እያሳዩ ያሉት ሁለተኛው የኢትዮጵያ ብሔራዊ ቡድን ቅያሪ እየተደረገ ነው የሚገኘው 17 ቁጥሩ ፍቅሩ ተፈራ በጌታነህ ከበደ እየተቀየረ ነው የሚገኘው ኢትዮጵያ ብሔራዊ ቡድን ደቡብ አፍሪካ ቦትስዋና መካከለኛው አፍሪካ ሪፐብሊክ ወዳሉበት ምድብ የመቀላቀል ነገር እውን እየሆነ ነው ግቧ እንደምትመለከቷት መስዑድ መምሶ ሽመልስ ሰጥቷታል